ተመልካቾች እንደምን አላችሁ? ከፕራይም ሚዲያ ዜና ፕራይም ተጀምሯል። ውብርስ ተሰማኝ ከዜናዎቹ ጋር አብራችሁን ቆዩ። በሀገር ውስጥ መረጃዎች ጀምራለሁ። ከፀሐይ ኃይል 500 ሜጋዋት ማመንጨት የሚያስችል የመግባቢያ ስምምነት ተፈረመ። ስምምነቱ በአቡዳቢው ማስዳርና በኢትዮጵያ መንግስት መካከል መፈረሙን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ስምምነቱ ኢትዮጵያ ካላት ኃይል ማምረትና የማመንጨት አቅም አኳያ የሀገሪቱን የግልና የመንግስት ትብብር የማጠናከር ጥረትን በተግባር የሚያሳይ ነው ብለዋል ጠቅላይ ሚኒስትሩ። በዚህም በኢትዮጵያ ከፀሐይ ኃይል 500 ሜጋዋት የሚያመነጭ ፕሮጀክት ወደ ስራ እንደሚገባ ጠቅላይ ሚኒስትር አብይ ገልጸዋል። ኢትዮጵያ ከታዳሽ ኃይል ኤሌክትሪክ የማመንጨትና የማሰራጨት ከፍ ያለ ልምድ እንዳላትም ነው ጠቅላይ ሚኒስትሩ የገለጹት። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ኢትዮጵያ ከዓለም አቀፉ ማህበረሰብ ጋር ገንቢ በሆነ መልኩ በትብብር ለመስራት ዝግጁ መሆኗን አስታወቁ። አምባሳደር ታዬ ለተመድ የጸጥታው ምክር ቤት በኢትዮጵያና ከትግራይ ክልል ወቅታዊ ሁኔታ ጋር በተያያዘ ደብዳቤ ጽፈዋል። በዚህም ዓለም አቀፉ ማህበረሰብ መንግስት በትግራይ ክልል እያደረገ ላለው የሰብአዊ ድጋፍና መልሶ ግንባታ የሚያደርገውን ድጋፍ እንዲያጠናክር ጠይቀዋል። መንግስት በትግራይ ክልል ህግና ስርዓትን ለማስከበር አስፈላጊውን እርምጃ መውሰዱንም ነው የገለጹት። በዚህም ሂደት የዜጎች መፈናቀልና የመሰረተ ልማት ውድመት መከሰቱን ጠቁመው መደበኛ ህይወት መስተጓጎሉና በተለይም በትግራይ ክልል የምግብ እጥረት ማጋጠሙን አስታውቀዋል። መንግስትም ከአደጋ ስጋት ስራ አመራር ፖሊሲ አንጻር ለሰብአዊ ድጋፍ ቅድሚያ መስጠቱን ያነሱት አምባሳደሩ የተፈጠረውን ክፍተት ለመሙላትም ከሀገር በቀልና ዓለም አቀፍ ድርጅቶች ጋር በቅንጅት እየሰራ መሆኑን አስረድተዋል። አሉ የተባሉ የሰብአዊ መብት ጥሰቶች ላይ የሚደረጉት ምርመራዎች እንደሚቀጥሉና ግኝታቸውም ይፋ እንደሚደረግ ጠቁመዋል። በዚህ ሂደት መንግስት ለሚደረግለት ድጋፍና በትብብር ለመስራት ዝግጁ መሆኑን አመልክተዋል። የኢትዮጵያ መንግስት በአካባቢው መረጋጋትና ሰላምን ለማስጠበቅ ለሚያደርገው ጥረት ከአፍሪካ ህብረት ጋር ያለውን ትብብር እንዲያጠናክር የአውሮፓ ህብረት እንደሚያበረታታ ገለጸ። የአውሮፓ ህብረት ባወጣው መግለጫ እንደገለጸው የኢትዮጵያ መንግስት በትግራይ ክልል ያለውን ችግር ለመቅረፍ ለሚያደርገው ስራ ህብረቱ እውቅና ይሰጣል ብሏል። ህብረቱ ኢትዮጵያ በአፍሪካ ቀንድ ለሰላምና መረጋጋት ያላትን ስትራቴጂካዊ አጋርነትና የምታደርገውን ዘርፈ ብዙ ሚና ይገነዘባልም ነው ያለው በመግለጫው። የአውሮፓ ህብረት በክልሉ ሁሉም አካባቢዎች የሚደረገው የሰብአዊ ድጋፍ ተደራሽነት ያለ ችግር እንዲቀጥል ፍላጎት እንዳለው ገልጾ ህብረቱ በትግራይ ክልል ለሚደረገው የሰብአዊ ድጋፍ ከተባበሩት መንግስታትና ሌሎች ግብረሰናይ ድርጅቶች ጋር ሙሉ በሙሉ ትብብር እንደሚያደርግ አስታውቋል። በዚህ መሰረት ሰላማዊና የተቀናጁ ውሳኔዎችን ለመውሰድ የአውሮፓ ህብረት የኢትዮጵያ መንግስት ከአፍሪካ ህብረት ጋር ያለውን ትብብር እንዲያጠናክር በመግለጫው ጠቅሷል። ኢትዮጵያና ጅቡቲ በጸጥታው መስክ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ። የሁለቱ ሀገራት ስምምነት የጋራ የጸጥታ ስጋቶችን በብቃት ለመመለስ፣ የድንበር ደህንነት ዝግጅቶችን ለማጎልበት እንዲሁም ብቁ የፖሊስ ሰራተኞችን ለማፍራት ዓላማ ያደረገ ነው ተብሏል። የመግባቢያ ሰነዱ የተፈረመው የኢትዮጵያ ፌዴራል ፖሊስ ኮሚሽን ዋና ኮሚሽነር ደመላሽ ገብረ ሚካኤል፣ የጅቡቲ ብሔራዊ ፖሊስ ኃይል ዋና ዳይሬክተር ኮሎኔል አብዱላሂ አብዲ፣ አምባሳደር ብርሃኑ ጸጋይ እንዲሁም ሌሎች ከፍተኛ ባለስልጣናትና ዲፕሎማቶች በተገኙበት ነው። በሰላም ማስከበር፣ በፎረንሲክ ሳይንስ፣ በሰው ኃይል፣ በትምህርትና ስልጠና ላይ ሁለቱ ወገኖች በትብብር ለመስራት መስማማታቸውም ተመልክቷል። በድሬዳዋና በጅቡቲ የጋራ ግብረ ኃይል ለማቋቋምም ስምምነት ላይ መደረሱ ተመልክቷል። የመተከል ዞን ተፈናቃዮችን ከአንድ ወር ባነሰ ጊዜ ውስጥ ወደ ቀያቸው ለመመለስ እየሰራ መሆኑን በዞኑ የተቋቋመው የተቀናጀ ግብረ ኃይል አስታወቀ። በግብረ ኃይሉ የሁለት ወራት የስራ አፈጻጸም ግምገማ በመተከል ዞን የተሰራው የህዝብ ግንኙነት ስራ 160 ሺህ ነዋሪዎችን ያሳተፈና ዞኑን ወደ ቀድሞ ሰላማዊ ሁኔታው ለመመለስ የሚያስችል አቅም የፈጠረ መሆኑ ተመልክቷል። ኮማንድ ፖስቱ በተነሳባቸው የሰብአዊ ድጋፍ አቅርቦት፣ የጸጥታ ስራ፣ የህዝብ ግንኙነትና ከቀያቸው የተሰደዱ ወገኖችን በዘላቂነት የማቋቋም ግቦች ውስጥ አብዛኞቹ የተሳካ አፈጻጸም የተከናወነባቸው ናቸውም ተብሏል። በጸጥታ ስራው ችግር ፈጣሪው ድል የተደረገበትና በጸጥታው ችግር ምክንያትና በጸረ ሰላም ኃይሉ ተገደው በጫካ የነበሩ የጉምዝ ማህበረሰብ 81 ሺህ በላይ ነዋሪዎችን ወደ ቀያቸው መመለስ የተቻለበት እንደሆነም ተጠቅሷል። የኢትዮጵያ መድኃኒት አቅራቢ ኤጀንሲ የኮቪድ-19 ክትባትን ለሁሉም ክልሎችና ከተማ አስተዳደሮች ማሰራጨቱን አስታወቀ። የክትባት ስርጭቱ ጤና ሚኒስቴር ባወጣው የስርጭት ቁጥር መሰረት ለአዲስ አበባ ከተማ አስተዳደር፣ ለኦሮሚያ፣ ለአማራ፣ ለደቡብ ብሔር ብሔረሰቦችና ህዝቦች፣ ለሲዳማ፣
ለጋምቤላ፣ ለትግራይ፣ ለአፋር፣ ለቤንሻንጉል ጉምዝ፣ ለሶማሌ፣ ለሐረሪና ለድሬዳዋ ከተማ አስተዳደር እንደተሰራጨ ተገልጿል። በስርጭቱ ወቅት ቅዝቃዜው በትክክል መጠበቁን ለመቆጣጠር የሚያስችሉ መሳሪያዎች በሁሉም ተሽከርካሪዎች ላይ መገጠማቸውና ይህም ክትባቱ ጥራቱ እንደተጠበቀ ለጤና ተቋማት መድረሱን ለማረጋገጥ እንደሚረዳ ተጠቁሟል። ኤጀንሲው 2,184,000 ዶዝ የክትባት መድኃኒት የተረከበ ሲሆን ለክትባት አገልግሎት የሚውል አልኮልና ሲሪንጅ ማሰራጨቱን ተጠቁሟል። የኦሮሚያ ብሔራዊ ክልላዊ መንግስት ለተደራጁና ከ5000 በላይ ለሚሆኑ ሞዴል አርሶ አደሮች በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ከተሞች ለቤት መስሪያ ቦታ የሚውል መሬት አበረከተ። በርክክቡ ላይ የተገኙት የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ መንግስት የአርሶ አደሮችን ኑሮ ለማሻሻል በትኩረት እየሰራ መሆኑን ተናግረዋል። የቤት መስሪያ ቦታ የተሰጣቸው አርሶ አደሮችም በተደረገላቸው ድጋፍ አመስግነዋል። ዛሬ ድጋፉ ከተበረከተላቸው አርሶ አደሮች መካከል 979 ሴት ሞዴል አርሶ አደሮች ናቸው። ዝርዝር መረጃ አለን፣ ዱጋሳ ፉፋ እንደሚከተለው ያቀርበዋል። የኦሮሚያ ብሔራዊ ክልላዊ መንግስት ዛሬ በፍንፍኔ ዙሪያ ኦሮሚያ ልዩ ዞን ከተሞች ለ5794 ሞዴል አርሶ አደሮች በተለያዩ ከተሞች የቤት መስሪያ ቦታ አስረክቧል። በርክክቡ ላይ የተገኙት የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ መንግስት አርሶ አደሮችን ለማበረታታት ጠንክሮ እየሰራ ነው ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስት እንዲሁም በዶክተር አብይ የሚመራ የኢፌድሪ መንግስት የአርሶ አደሮቻችንን ህይወት መቀየር የሚችሉ ፖሊሲና ስትራቴጂ በመቅረጽ የፋይናንስ ህግና ስርዓትን በማስተካከል እየሰራ ይገኛል። በተሰሩ ስራዎች ውስጥም ድንቅ ስራ የሰራችሁ እናንተ አርሶ አደሮቻችን ናችሁ። ራጂ ጉዳው ጀቻ ከንጅርተን እዝን ቆናን ብልቶት የቤት መስሪያ ቦታ ያገኙት አርሶ አደሮችም የተደረገላቸው ድጋፍ ከዚህ በፊት ከተሞች አርሶ አደሮችን ሲያፈናቅሉ የነበረውን ታሪክ በተግባር እየቀየረ መሆኑን ይናገራሉ። በጣም ነው የተደሰትነው በዚህ ጉዳይ። ባለፉት 2-3 አመት በፊት ከደጃችን ተገፍተን ብዙ ችግር ደርሶብን ነበር። ዛሬ ግን እውነት ለመናገር ልማቱን አጋጣሚ ሆኖ እኛ በመስኖ ነው የምንሰራው። ስንዴውን ጤፉን በመስኖ ቆንጆ አድርገን እያረስና እያመረትን ያለ ነው። በከተማ ደረጃ የቤት መስሪያ ቦታ ተሰጥቶን ዛሬ ገበሬን ፈጣሪም ሰውም ያስታወሰበት ጊዜ ነው። አሁን ገበሬውን ወደ ከተማ የማስገባት ገበሬውን ወደ ኢንቨስትመንት እንዲሻሻል እንዲሰራ የማድረጉ ስራ እጅግ በጣም ጥሩ ለውጥ አሉት ከሚባሉ ለውጦች አንዱ ይሄ ነው። መንግስት ይህንን ለእኛ ለገበሬ ተመኘ። ከዚህ በፊት ያው ገበሬ ወደ ከተማ አይመጣም ነበር፣ ከተማ ይወጣል እንጂ። ይህንን በጣም መንግስታችን ያው ጥሩ ነገር አደረገልን። አርሶ አደሮቹ አክለውም አሁን በተደረገላቸው ድጋፍ እንደሚበረታቱ ገልጸው ለበለጠ ስኬት ደግሞ ጠንክረን እንሰራለን ብለዋል። በአሁን ሰዓት አርሶ አደሩ ከደጁ ሳይፈናቀል እዛው ባለበት አካባቢ ላይ ኑሮውን ዘመናዊ አድርጎ ልጆቹን ጥሩ ትምህርት ቤት እያስተማረ እንዲኖር፣ ህዝቡ ደግሞ ይሄ እንደዚህ የሚያደርገውን መንግስት እንዲደግፍ አጥር እንዲሆን ጋሻ መከታ እንዲሆን ነው መልእክት ማስተላለፈው። እንደ ማንኛውም ከተማ ነዋሪ ትላንትና ገበሬ ነን ተብለን ተገፍተን የነበረው ዛሬ እንደ ማንኛውም ከተማ ነዋሪ ከተማ ውስጥ ገብተን ስራችንንም እየሰራ ልጆቻችንን እያስተማርን እንድንኖር ያደረገልን ጊዜና ወቅትና መንግስት ስለሆነ እጅግ በጣም ደስ ብሎናል። እጅግ በጣም ከዚህ በላይ ሰርተን ከኛ በኋላ አሁን ያለው ከግንባር ቀደም ሌላውንም ማህበረሰብ እኛ ማስተባብረን ሁሉም አንድ ላይ እንዲያድግ የማድረጉን ስራ አብረን ከመንግስታችን ጎን ቆመን የምንሰራ መሆኑን በቁርጠኝነት ልገልጽ እወዳለሁ። ከዚህ በፊት እንደነበረው ገበሬው ከመሬቱ ይነቀላል እንጂ ወደ መሬቱ አይተከልም ነበር። ይህንን ደግሞ መንግስት ኦሮሞን አውጥቶ ይህንን አንድ ይህን የሰጠንን እኛም ከተማ አድርገን ነው የምንው የኦሮሞ ከተማ እንድንባል የኦሮሞ ህዝብ የምኖርበት ከተማ አድርገን በኦሮሞ ስም እናሳድጋለን ማለት ነው ከተማ ነው። እና በጣም ደስ ብሎኛል። ይህም ከመንግስት ጋር መሆን አለብኝ። አቶ ሽመልስ አብዲሳ አርሶ አደሮች ይበልጥ ስኬታማ ለመሆን የቁጠባ ስርዓታቸውን ማዘመን እንዳለባቸው አሳስበዋል። አርሶ አደራችን የማይተካ ሀብቱን በማይረባ ነገር የሚያባክን ከሆነ መልሶ አያገኝም። ተወዳዳሪ የሚያደርገውን ህይወት መፍጠር አይችልም። ስለዚህ
በርትታችሁ በመቆጠብ ከመሬታችሁ ተጠቃሚ እንድትሆኑ የመሬታችሁ አስተዳደር ላይም በራሳችሁ ተሳትፎ እንድታሳድሩ በሕገ ወጥ መንገድ የሚመጡባችሁን ደግሞ እንድትከላከሉ ጥሪ ላስተላልፍላችሁ እወዳለሁ። በዛሬው ዕለት የቤት መስሪያ ቦታ ከተረከቡት ሞዴል አርሶ አደሮች መካከል 979 ሴቶች ናቸው።